ሰማይ ምድር ሲዋብ አደይ ለአይን ሲሞላ መስከረም መጣ አዲስ አመት ሊገባ ያሰኛል። በዛሬ ወጋችንም ውቡን መስከረምን ይዘን ከብዕሩም ከብሩሹም እንደርሳለን። ግጥም ወስዕል የትኛውም ጥበብ ግጥም በለው ስዕል በለው ዘፈን በለው ቅርጻ ቅርጽ በለው ኪነ ህንጻ በለው የሚነቃበት አንድ የበረከት ምንጭ አለው። እነዛ የበረከት ምንጮች በአብዛኛው አንዱ ተፈጥሮ ነው። ትልቁ ተፈጥሮ ነው። ሰዎች አዋፋትን ያሉ፣ ሰዎች ፏፏቴ ያሉ፣ ሰዎች ደኖች ያሉ፣ ሰዎች በረሃ ያሉ፣ እያንዳንዱ የየራሱ ውበት፣ እያንዳንዱ የየራሱ ጸጋ አለው እና ከዛ ነው የሚያነቁት፣ ከዛ ነው የሚያመነጩት ጥበባቸው፣ ከዛ ይመነጫል እና እነሱ ቅርጽ ነው የሚሰጡልን። እንግዲህ ቅርጽ ይሰጣሉ፣ በስዕላቸው ቅርጽ ይሰጣሉ፣ በዘፈናቸው ቅርጽ ይሰጣሉ፣ ቅርጻ ቅርጻቸው ቅርጽ ይሰጣሉ ወዘተ። እንደ ጥበቡ ገጣሚ የስንኝ ቅርጽ ይሰጣል ማለት ነው። የስንኝ ቅርጽ ይሰጥና ያንን ስናየው የኖርነውን ግን ያላስተዋልነውን፣ ያንን ስንመለከተው የኖርነውን ግን ያላጣጣምነውን ነገር በአዲስ ቅርጽ ባላየነው አይነት ቅርጽ አድርጎ ያቀርባል ማለት ነው። እና እንደዚህ ይነቃል። አንዱ ተፈጥሮ ነው አንደኛው ምንጫችን የሚሆነው። ሌላኛው የገጣሚው ምንበል የሰዓሊው ምንጩ ነገረ ሰው ነው። ሰዎች ብሶት አላቸው፣ ናፍቆት አላቸው፣ አድናቆት አላቸው፣ ጥያቄ አላቸው፣ የመሳሰሉት ነገሮች አሏቸው እና ከሰዎች ከራሳቸው የሚመነጭ አንድ አይነት በረከት አለ። ለገጣሚው የሚገብር በረከት፣ ለሰዓሊው የሚገብር በረከት፣ ለእያንዳንዱ ጠቢብ የሚገብር በረከት ይወጣል እና ያንን በረከት ይዞ ይመጣል እና ከዛ በረከት ተነስቶ ቁዘማ ከሆነ ቁዘማውን፣ ብሶት ከሆነ ብሶቱን፣ ጥያቄ ከሆነ ጥያቄውን በስንኝ የስንኝ ቅርጽ ሰጥቶ ያወጣል ማለት ነው። ሐዘንም ከሆነ ሐዘኑ፣ እንጉርጉሮም ከሆነ እንጉርጉሮን ማለት ነው እና በዛ ቅርጽ ይሰራዋል ማለት ነው። ሌላው እንግዲህ ከነገረ ሰው ደግሞ በኋላ ደግሞ ስርዓትና ስሪት አለ። ሰዎች የሚሰሩ ስርዓት አለ፣ የሚሰሩ ስሪት አለ። በዛ ውስጥ የሚደርስ በደል አለ፣ በዛ ውስጥ የሚገኝ ትሩፋት አለ፣ በዛ ውስጥ የሚገኝ በረከት አለ ወዘተ፣ የተለያዩ ነገሮች ይገኛሉ እና ከዛ እንደገና ገጣሚው ያነቃና ከዛ ስሜት አንቅቶ ቅርጽ ይሰጥና ያወጣል ማለት ነው። ሌላው እጣ ፈንታም ራሱ አንዱ የገጣሚ ወይም የሰዓሊ ወይም የማንኛውም ጠቢ ምንጭ ነው። አንድ ደማቅ ቀለም፣ ፈዛዛ ቀለም፣ የነጣ ቀለም፣ የጠቆረ ቀለም የምንለው በራሱ የፈዘዘ የደመቀ የነጣው የጠቆረ ሳይሆን በአካባቢው ባለው ቀለም ምክንያት ነው ይሄ ነገር የሚወሰን። በአካባቢው ፈዛዛ ቀለሞች ካሉ ትንሽ ደመቅ ያለው ቀለም ደማቅ ቀለም ነው ተብሎ ይታሰባል። በአካባቢው ጠቆር ያሉ ቀለሞች ካሉ ይህ ቀለም ትንሽ ነጣ ካለ ይህ ቀለም ነጣ ያለ ቀለም ነው ብለን እንደምናስበው መስከረምን መስከረም ያደረገው መስከረም ለብቻው ሳይሆን ከሱ በፊት የሚመጣው ክረምትና ከሱ ቀጥሎ ያለው የበጋ ወራት እና በሁለቱ መካከል ያለ ወር በመሆኑ ከሌሎች ወር ለየት ያደርገዋል። ብዙ ግጥሞች ስታገኝ አሁን ለምሳሌ በነባሩ ማህበረሰብ ውስጥ በቱባ ማህበረሰብ ውስጥ መስከረምን በተለየ ስሜት በተለየ ነገር ሲሉ ታያለን። ለምሳሌ ሜዳው ሸንተረሩ የሚያምረው የመስከረም ወራት አበባው ሚል ባህላዊ ዘፈኖች አሉ። ሜዳው ሸንተረሩ የሚያምረው የመስከረም ወራት አበባው እያለ ይዘፍናል ጎረምሳው። ከወዲያ ማዶ ኮረዳዋ ከወዲህ ማዶ ጉብሉ ሆነው ይዘፍናሉ። የሚያሳይ እዚህ ውስጥ ብዙ ግጥሞች ይደረደራሉ። በዚህ ስር ብዙ የሚደረደሩ ግጥሞች አሉ። ምንድን ነው ቅድም እንዳልኩ ገጣሚነት ዝም ብሎ ከውስጥ አይደለም የሚወጣው፣ የሚገባ አስርጎት አለ። በአስርጎት የሚመጡ ነገሮች አሉ። እነዛ በአስርጎት የሚመጡ ስሜቶች ናቸው የሆነ ቅርጽ ይዘው የሚወጡት። ተፈጥሮ ምሉእ ቢሆንም ይህ ወቅት ደግሞ በምልዕነት መሞሸሪያው ነው። ለዚህ ውዴታ ጸሐፍት ብዕራቸውን ከወረቀት፣ ሰዓሊያን ብሩሻቸውን ከሸራ ዋደው ሌላ መድመቂያ ይከስቱልናል። ገጠር ነው ያደግኩት።
ገጠር እንደማስተድግ በአብዛኛው ከቤቱ ይልቅ በተለይ ደግሞ ወንድ ልጅ ስትሆን ወደ ውጪ ከቤት ውጪ ባለው ያለው ጊዜ በአብዛኛው የሚያልፈው ከመልካም ድብ ጋር ነው እና ስለዚህ በዚህ የተነሳ እንስሳት ላይና መልካም ድብ ላይ ትኩረት አድርጌ እሰራለሁ። ያ ምናልባት እንደ የኔ ማደላበት መንገድ ተብሎ ይወሰናል። አንዳንድ ጊዜ ደግሞ ከተማ ውስጥ የሚያድጉ ሰዎች ወይ ደግሞ በተወሰነ ሙያ ላይ የተሰማሩ ቤተሰቦች ያሉት ልጅ በዛ ላይ በጣም በመመሰጡ ቁሳቁስ ላይ ሊያደላ ይችላል። ከሰዎች ጋር አብሮ ግርግር ውስጥ ያደገ ከሰው ማህበረሰብ ጋር አለ አይደል? ተቀራርቦ የኖረ ሰው ደግሞ ወደ ሰው መልክ የሚመስራት ፖርትሬት ላይ የማተኮር ነገር ያመጣል። አንዳንድ ጊዜም ባስተምሮትም በሂደት ሰው በተሳካለት ወደ ተሳካበት መንገድ ሊያደላም ይችላል። በርካታ ገጣሚያን የብር በረከታቸውን ቢያደርሱም በልባችን ግዘፍ የነሱ ጥቂቶች እዚህ አሉ። ሎሬት ጸጋዬ ገብረ መድን፣ በራ የመስቀል ደመራ፣ በወርሃ መስከረም መስቀል አደባባይ የተጻፈ ሥራ። በራ የመስቀል ደመራ፣ የአደይ ችቦ እየፋመ የጋመ የውሃ እያስገመገመ እየተመመ፣ የመስቀል ደመራ በራ። በራ የአዲስ ዘመን ችቦ በመስከረም ሰብል አብቦ፣ ከዋክብቱን ፈነጠቀ ርችትን አንጸባረቀ፣ ተኳል አዲስ ደመቀ መስኩን በቀለም አዘዕርት በጥበብ አጥለቀለቀ። አዲስ ዓመት ስናወራ፣ ስለ መስከረም ስናወራ፣ ወይም ስለ አበባ ስናወራ፣ መንግስቱ ለማን በለው ወይም ጸጋዬ ገብረ መድኅንን በለው ወይም ሜሮን ጌትነትን በል፣ ከየት ነው ያነቁት? ስሜቱን ከየት አነቁት ብለን ስናይ ጸጋዬ ገብረ መድኅን በቀጥታ ከተፈጥሮና ከስርዓተ ሰው ነው። ስርዓተ ሰው የተለያዩ መልኮች አሉት። አንዱ ሃይማኖት ነው። በሃይማኖት ላይ የሚመጣውን ደመራንና ተፈጥሮ ደግሞ የቸረችውን በረከት የቸረችውን ጸጋ አዋህዶ ነው የሚያወጣው። ቅርጽ ይሰጠዋል፣ በስነ ግጥሙ ማለት ነው። እና ደመራውን ሲበራ ከጨለማው ኃይል ጋር አገናኝቶ የደመራውን ኃይል ጨለማውን ሲገሰው ጨለማውን አልፎት ሲሄድ እና ከከዋክብቱ ጋር ሲገናኝ ማለት ነው። ይህን በዚህ መንገድ ያሳየናል። እንግዲህ ይህንን ሲያሳየን አንድ ውበትን ያሳየን ውበት በተለያዩ አገላለጾቹ ያሳየናል። በቀለም አዝዕርት በጥበብ አጥለቀለቀ ይላል። እንግዲህ መስክ አለ። መስክ ማሳ አይደለም። ስለዚህ አዝዕርት መስክ ላይ የለም። ግን ምን ይለናል? መስኩን በቀለም አዝዕርት ይላል። አዝዕርት ሲል ሰብል ለማለት አይደለም። ግን የቀለም ዘሮች፣ የቀለም ውራውርቶች፣ የቀለም ነጠብጣቦች፣ የቀለም ህብረ ውበቶች እዛ ላይ መታያታቸውን ሲያሳይ ነው። ዘራቸውን እዛ ላይ ሲዘሩ ያሳያል። እና ውበትን ከተፈጥሮ ጋር ይሄ የሚሆነው ልክ ይሄ የሚታየው ልክ ደመራው ሲበራ ነው። ደመራው ሲበራ ያ የቀለም አዝዕርት መስኩ ላይ የፈላው የቀለም አዝዕርት ፏ ብሎ ይታያል። ጋይ ጸጋዬ እዛ ላይ የሚያነሳቸው ነገሮች እንግዲህ በጣም የሚገራርሙ አይነት ስሜቶች አሉ። ምድር ስጋጃ ለበሰ ይላል። ምድር ጮረቃ ለብሶ ነበር። ምድር ጨቀጨቅ ለብሶ ነበር። ምድር ጎርፍ ለብሶ ነበር። ምድር ጭቃ ለብሶ ነበር። ከባድ ነበር። አሁን ስጋጃ ለበሰ ይለናል። ስጋጃው እንግዲህ ሰብሉ፣ አበባው፣ ሳሩ በጣም ምጥጥ ያለ ሁለመናው የጠራ ወቅት ስለሆነ ነው። እና ይህንን ስጋጃ ለበሰ ይላል። አልባሰ ጸጋውን ነው የሚያሳየን። የምድርን አልባሰ ጸጋ ያሳየናል። የጌጥ አልባሳት ተቀባ ይለናል። የጌጥ አልባሳት ተቀባ ይለናል። አዲስ ምድር አዲስ አልባሰ ጸጋ አገኘች ማለት ነው። ወደ ስዕል ስንመለስ ያልተሰየመው የሰዓሊ መዝገቡ ተሰማ ስዕል በአረንጓዴው ተገልጦ እናገኘዋለን። ያልተሰየም የሚባለው ስራ ቀጥታ ከዚህ ወር ጋር ግንኙነት ያለው ነው። ምንድን ነው የዚህ ወር ቀጥታ ግንኙነት የተፈጠረው? ከራስም ልምድ ከራስም ተግባር በልጅነት በተለይ በነበረው
እንቅስቃሴ ከወሩ በሚፈጥረው ምቹ ሁኔታ የምናደርገው የነበረው በልጅነታችን ሳር ላይ መንከባለል፣ መላፋት አላን እንደዚህ መሳሰሉ የሱ ትዝታ ሐውልት ነው ራሱ ማለት መታሰቢያ አይነት ነው እሱ ስራ። መስከረምን በበራቾ ካወሱት መሃል ሳሊና ገጣሚ ገብረ ክርስቶስ ደስታ ሌላኛው ነው። አንተ ነህ መስከረም ይላል። ማለቂያ በሌለው ደማቅ ሰማያዊ ከሩቅ ያለው ጋራ ተነክሮ ሐምራዊ በዚያ ላይ ደመናው እንደ ጥጥ ተነድፎ እየተራራቀ ቢያንዣብብ ተቀጥፎ አንተ ነህ መስከረም የሐምሌን ጨለማ የነሐሴን ዝናብ የሻርከው አንተ ነህ በብርሃን ፈገግታ በክረምቱ ወራት ሰማዩን ያስጌጥከው የማርያም መቀነት በቀለም ያበደው ጤዛው ነካክቶታል መሬቱ ላይ ለቆ በቀይና ቢጫ መስኩ ተጥለቅልቆ ወንዙና ጅረቱ ድንጋይና አፈሩ አገሩ ውብ ሆኗል ሜዳው ሸንተረሩ እንቁጣጣሽ አንተ ስሞታህ የበዛ ለሰው መታሰቢያ ውበት የምትገዛ። ገብረ ክርስቶስ ደስታ እንደ ሰዓሊነቱ የተመለከታቸው ነገሮች አሉ። መስከረምን በሶስት መንገድ ይገልጻቸዋል። አንዱ ውበት ነው። መስከረምን ውበት በደንብ ያሳያል። በነገራችን ላይ ጋሽ ጸጋዬ ለፋፌ አድናቆት ነው፣ ለፋፌ ብስራት ነው፣ ለፋፌ ውዳሴ ነው። ውዳሴን ነው የሚለፈፈው፣ አድናቆትን ነው የሚለፈፈው፣ ብስራትን ነው የሚለፈፈው። ጋሼ ገብረ ክርስቶስ ደግሞ ውበትን ይለፈፋል፣ ውበትን ያነሳል። ለምሳሌ አደይ አበባ ነህ የመስቀል ደመራ፣ ይሄ ውዳሴው የሚያወድስበት መንገድ ነው። ጠረነህ አልባብ ነው ጠረነህ የጠራ ይላል እና አድናቆት፣ ይሄ ውዳሴው ነው። መስከረም አንተ ነህ ስለሆነ ርእሱ መስከረምን አንተ መስከረም እንደዚህ ነህ እንደዚህ ነህ እንደዚህ ነህ እያለ አድናቆቱን ያወርድለታል። ከዛ እንደገና ውዳሴ ብቻ አይደለም የሚለፈፈው ገብረ ክርስቶስ ፍስሐንም ይለፈፋል። ፍስሐ ደስታ፣ ሐሴት፣ ፈንጠዝያ፣ ፌሽታ መኖሩን ያሳያል። እንቦሳዎች፣ ግልገሎች በጣም የሚፈነጩበት ጊዜ ነው። ምክንያቱም መሬቱ ደረቅ ነው፣ አየሩ ፏ ያለ ነው፣ ፀሐዩ ይሞቃል፣ ገና አልጋለም መሬት እና በእርጥበትና በሙቀት መካከል ያለ አዲስ አይነት ውበት ነው። የሙቀት ውበት ራሱ ስላለ ይፈነጫል። ከብቶች ሳሩን ይንጩ ይላል። የሚገርም ነገር በኦሮምኛ እንዳባባል አለ፣ ሆሪ ገና አጄስ ቦኒ መቃፉ ይላል ኦሮሞ። የሚገርም በኦሮሞ አረዳድ ከብት የሚሞተው በክረምት ነው፣ በበጋ አይደለም። ምንድነው የሚሉት? በክረምት የተጎዳ ከብት በጋ አያልፍም፣ በበጋ ይሞታል። እና እንደ ሰዓሊም ቀለማትን ይጠቀማል። በብዛት ቀለማት ላይ ያተኩራል ጋሽ ገብረ ክርስቶስ። ማለቂያ የሌለው ሰማያዊነት ነው የሚታየው በመስከረም ላይ ይላል። እና ማለቂያ በሌለው ደማቅ ሰማያዊ ከሩቅ ያለው ጋራ ተነክሮ ሐምራዊ ይላል። እዚህ ሆነ ተማዶ ተራራ እንደ ሰዓሊ ነው ያየው። እዚህ ሆነ ተማዶ ተራራውን ሲያይ ጋሽ ገብረ ክርስቶስ ሐምራዊ ይሆናል፣ ቢጫው፣ አረንጓዴው፣ ቀዩ። ይህ ውብ የተፈጥሮ መልክ ከደስታው ባሻገር ለብዙዎች መግፊያ ሆኖ አያሌ የጥበብ ስራዎች እንዲበረክቱ ምክንያትም ነው። ትውስታችንን የሚይዙ ነገሮች ናቸው የነዚህ። ተራ ብለን ሁልጊዜ በደጃፋችን ወይ በአካባቢው በቅለው ከዛ አፍርተው አብበው አፍርተው የሚከስሙ ተክሎች ከህይወታችን ጋር ብዙ ቁርኝትም አላቸው። እንደገና ትዝታቸውም ከፍ ያለ ነው እና በዚህ የተነሳ እሱ ላይ ትኩረት አድርጌ እዚህ ስዕል ላይ ትኩረት አድርጌ ስሰራ ትምህርት ቤት ሲከፈት በአብዛኛው የትምህርት ቤት ቅጥር ግቢ የተከበረ ስለሆነ ሳሯ አድጎ የተለያየ አበቦች አብበው አላረል አዲስ ዓመት ትምህርት ቤት ስንጀምር እኔ ትዝ ይለኛል የምናደርገው ነገር ሁሉ ገና እንደገባን ሳሩ ላይ እንዴት እንደምንከባል፣ እንዴት እንደምንላፋ፣ እንዴት አንዱን ጠልፈን በሳር እንዴት እንደምንጥለው ጓደኝ፣ ይህ ሁሉ ትዝታ አንድ ላይ ታምቆ ያለበት ወር ነው እና
እሱን ለማስተዋወስ ልክ ለበጎ ስራ ለሰራ ታላቅ ስራ ለሰራ ሰው ሐውልት እንደሚቆመው ለዛ ትዝታ እንደ መታሰቢያ የሚሆን ስራ ነው። ማራኪው መስከረም ልክ እንደ ገጹ ሰዎችን አፍክቶ ተስፋ በማልበስ ነገን እንዲናፈቁ አመታይ ግብሩ ሆኖ ዛሬም ዘልቋል። እጋሽ ደበበ ለፋፊ አብዮት ነው። አብዮት ነው የሚለፈፈው። ስለ አብዮት ነው የሱ የግጥሙ አዝመራ አብዮት። አብዮትና ድል ነው። የአብዮቱ ድል ነው። እሱ ልክ እንደቀደም እንዳንኑ የክረምት ጭጋጋማ ስሜት የክረምት ጸለምቱ ዓለም ለኛ እንደ ወቅት እንደሚከብደን ሁሉ ያለፈውን ፍርሃት ምናልባትም ዘውዳዊውን ፍርሃት በሰፊው ማህበረሰብ ላይ ወይም እሱ ሰፊው ህዝብ በሚለው ላይ ወንሱ ብዙሃኑ ያለ በሚገልጸው ህዝብ ላይ እንደ መርግ እንደ ጨለማ እንደ ቁጣ አድርጎ ይገልጻል በግጥም ውስጥ። እና ምን ያደርጋል ማለት ነው? በመስያ ዘይቤ ከዚህ ከክረምት ወቅት ጋራ በትዩ ያሳያል። በነባሩ በቱባ ማህበረሰብ አሰሳሰብ ወቅቱ ነው ከባድ፣ ክረምቱ ነው ከባድ፣ ረሃቡ ነው ከባድ፣ ዘር የሚያልቅበት ምድር የምትጨልምበት ሰው የማይገናኝበት ዘመድ ሄደህ እርዳኝ ማትልበት በጣም ከባድ ወቅት ነው። እና ይሄ ነው ለነባሩ ለቱባ ማህበረሰብ ክረምት ከባድነቱ። የዘንድሮን ክረምት ወጣዋት በመላ በቁንጢት ቂጣ ላይ ጎመን ተቆልላ የሚለው ቼችግሩን ልክና መልክ ነው የሚያሳየን። እና ያንን ነው ማህበረሰቡ የሚለው እሱ ከዛ ትይዩ የዘውዳዊውን ፍርሃት ከባድነት መርግነት እንደ ቋጥኝ ተጭኖ መኖሩን ያነሳል። ተፈጥሮ በሰዓሊው ላይ ተጽዕኖ ማሳደሩ ምንም ጥርጥር የለው። አሁንም ሳሌ ደማቅ ልብስ የሚለበስበት እንደ ሐረር አይነት እንደ ያደሬ ባህል ወይ ደግሞ የሐረሪዎች አለባበስ ያለበት ቦታ የልብስ ፓተር የአለባበስ ቀለሙ ውስጥ ስለሚያድግ ያ ሰው ወደዛ ሊያደላ ይችላል። አሁን ደን አይነቱ ደግሞ ምንም ጥርጥር የለው መስከረም እንደሚማርከው ምንም ጥርጥር የለው። መስከረም እንዲሁ ዝም ብሎ መስከረም ስለሆነ አይደለም። የዝናቡ ዘመን አልፎ ይብርዱ ምን ምኑ ሲወጣ ልክ በስነ ልቦናህም ላይ ተጽዕኖ አለ። ዝም ብሎ የሲዝኑ መቀየር አይደለም፣ አንተንም ይቀይርሃል አብሮ ስሜትህን ፍላጎትህን። ሜሮን ጌትነት እንደ ወሩ ፍካት በግጥሟ ስሜቷን ባታጋራም አዲስ ዓመት ግን አንዱ የእሷ መድረሻ ሥራ ነበረ። እንደነ ሜሮን አይነት ሌሎችም እንደነ ትግስት ማሙ አይነት ሌሎችም ወጣት የሆኑ ገጣሚያን መስከረምን ውበቷን እነሱ እየተዋቡ በመስከረም እየተዋቡ በመስከረም እየፈነደቁ እንዴት መስከረምን አልገለጿትም እያልኩ ይከነክነኛል። እና ሜሮን በአንድ ግጥሟ ላይ መስከረምን ካድናቆት አንጻር አይደለም ያየችው። በአንድ ግጥሟ ላይ መስከረምን እንደዚህ አንስታለች። ማለት መስከረም ሳይሆን አዲስ ዓመት። ያው አዲስ ዓመት ስንል ብዙ ጊዜ በመስከረም ስለሚዋጥ ነው። እና መዋጫው መስከረም ነው አዲስ ዓመት። እና እንዲህ ብላለች እሷ እልፍ አላፍ ከፊት አላፍ በኋላ በድሜ ተሰልፈው እንደ ዘበስ ያልፉ ድርሻቸውን ይዘው እናንተ ጨፍሩ አዲስ ዓመት መጣ እልል እያላችሁ ከድሜያችሁ አንዳንዱን ለዘመን ሰልፈኞች እየገበረ እሷኛ ነው የምትተቸው። መስከረም መጣ አዲስ ዓመት ብላችሁ ጨፍሩ እና መጨፈራችንን ነው የምትተቸው ምክንያት እናንተ ምንም ሳታቀርቡ እናንተ ምንም ሳትሰሩ እናንተ ምንም ለውጥ ሳታመጡ ያንዳንዱ የየራሱን ድርሻ ሲወጣ እናንተ ግን ምንም ሳትወጡ መስከረም መስከረም ይያላችሁ አዲስ አመት ይደሳውን ይያላችሁ ትጨፍራላችሁ ነው የምትለን። ከጥበብ ስራዎች ጋራ ከፍተኛ ግንኙነት አለው። ለምን በዛም ወር ሰዎች አዳዲስ ልብስ ይለብሳሉ፣ አዳዲስ ፓተርኖች ታያለ። ማለት የጥበብ ስራ ወይ እንደዚህ ጓደኞቻችን የሚለብሱት ልብሶች እናያለን፣ እኛም ልብሰው ልብስ ታይቶ እንድንደነቅ እንፈልጋለን አይደል? እሱ ሁሉ ያለበት ወር በአብዛኛው ክረምት ውስጥ በጣም አብዛኛው ሰው በስራ ይጠመዳል። ካልተጠመደም ቤቱ ነው ያለው በዝናቡ በቅዝቃዜው በምን ምክንያት። ግን መስከረም ላይ ግን ደስ አይደለም።
በጣም ይቀየራል እና አንድ አስታውሳለሁ አንድ የራሻ ደራሲ የተናገረችው ነገር ትዝ ይለኛል እና በህይወትሽ ምንድን ነው እንደው ትልቅ ነገር ማለት አቺቭ አረክሽ የምትይው ብሎ ጠየቃት ጋዜጠኛው እና ምን አለች በአደጋ ምክንያት የጀርባ አጥንታቸው ተሰብሮ መተኛት አይደለም በተለያየ ገመድ ተንጠልጥለው ምክንያቱም መተኛት ስለማያስችላቸው የነበሩ ማለት ሆስፒታል ውስጥ የነበሩ ሰዎች ጋር ሄጄ ከጻፍኳቸው ድርሰቶች መሃል አንዷን ገጽ አንብቤላቸው ለዛች ሞመንት የሰጠዋቸው እኔ በማንበቤ ከዛ ስቃያቸው አላለ እንዲዘናጉ ያደረኩት ሞመንት በህይወቴ ትልቁ አቺቭመንት ነው ብላ ተናግራለች እና ምንድነው አሁን አንተ ከተናገርከው ነገር ጋር ስዕል መቼም እንዳታየው ነው እንዳታየው እንደሚያየውም ሰው ነው እና አሁን ብዙ ሰው የሚጠብቀው እና አንድ ስዕል ስራ በቃ ትልቅ ነገር እንዲያመጣ የሆነ ሪቮሉሽን እንዲያመጣ ወይ የሆነ ነገር ነው አይደለም ማለት አንድ የሆነች ካለበት ሆናቴ ዞር የሚያረጋ አቅም ካለው ያ ትልቅ አቺቭመንት ከስዕሉ سنመለስ ነገረ መስከረምን እናነሳለን የይሻው ተሰማ ዘለግ ያለ ግጥም የውራት ንጻሮ ውስጥ ገብቶ እናገኛለን ሜዳው ሸንተረሩ የሚያምረው የመስከረም ውራት አበባው መስከረም ሲደባ ህዳር ሲታጠን አንቡርም ቡር ይላልብ እንደው ይፈን ለምን በነሐሴ በሚያንቀጠቅጠው በመስከረም ሊሽ በሚንቆጠቆጠው በተባቱ ጉብል እንደዚህ ሲዘፈን ያው ወንስቲቱን እኛ ስትዘልፈን ባምሌና ሲያትሳመኝ ጭጋግ በጋረደው በጥቅምትም አይሆን ቆር ባቆራመደው የከንፈር ሙቀት ወዲያው ነው የሚበርደው በጥርበ ካቲት ያነፍራል ወበቁ የከንፈርህ ወተት ይተናል መረቁ በመስከረም ሳመኝ ተራሮቹ ሲደምቁ እረኞች ሲዘፍኑ ልጆች ሲቦርቁ ኮረዶች አበባ እንገጫ ሲቀጩ እኔ ላነሳ የፈለኩት የተሰጠህን ብቻ ነው የምትቀበለው ለምሳሌ ሐሰን ረጅም ነው እኔ አጭር ነኝ ስለዚህ በሐሰን ረጅምነት እኔ ቀንቼ ከስላቀርብ አልችልም ለእግዚአብሔር አንዱ ነጥብ እሱ ነው ምክንያቱም በተሰጠህ ልክና በተሰጠህ መልክ ነው የምትኖረው ስለዚህ በተሰጠህ መልክ መጠቀም ነው ያለብህ እና እሱ ነው ስለዚህ ለመስከረም ያጸጋ ተሰጥቷታል አሁን ወራት በሙሉ ተሰብስቦ ሌሎቹ 11 ወራት ባክም ጨምረን እናልባት 12 ወራት ብለን እንችላለን እና እነዚህ ሁሉ ተሰብስቦ ክስ ቢያቀርቡ መስከረም ናት ምክንያቱም መስከረም የሚገርም ወቅት ነው አንደኛ የኢትዮጵያ መሸጋገሪያ ነው የኢትዮጵያ አዲስ ዓመት መሸጋገሪያ ነው ለሙስሊሙም ለክርስቲያኑም የተለየ ስሜት የሚፈጠር ነው ምክንያቱም በአዲስ ስሜት የምንነሳበት ነው አለ ቀዳሚ በጣም ነው ይናፈቀኝ በጣም ቸኩያለሁ የቸኩልኩት ክርስቲያን ስለሆን ወይም አይደለም ግን ኢትዮጵያዊ ብቻ ስለሆን በቃ መስከረም አንድ ቀዳሚ የሆነ አዲስ ነገር የሚወጣ ይመስለኛል ይሄ ለመስከረም የተሰጠ ጸጋ ነው ሳሊ የተለያየ እንትን አለው ማለት ትኩረት አለው ግን ያው ግቡ ግን ተመሳሳይ ነው ማለት አንድ ነገር አንድ ስሜት እንዲሰጥ ለማድረግ የኔ ሁኔታ ስታውቅ ከብዙ ነገር ጋር የተያዘ ነው አብዛኛው ነገር ግን ከትዝታ ጋር የተያዘ ነው እኔ ልጅነቴን በጣም ነው ደጋግሜ ነው ይሄን ነገር የተናገርኩት ልጅነቴን በጣም ነው የምወደው በጣም እና እኔ እንጃ እስካሁንም ድረስ የሚያኖረኝ እሱ ነው ብዬ ነው የማስበው መስከረምን እንደ ልጅነት ልጅነትንም እንደ መስከረም በተስፋና ፍቅር ፍካትና ትዝታን አጋምደው እንኋሉ አሁን አበባ ይዘው አበባ ሰርተው ወረቀት ይዘው ይዞራሉ ይሄ እንግዲህ ስነ ምህዳሩ የፈጠረው ነው ይሄ ማህበረሰባዊ ስነ ምህዳር የፈጠረው ነው እኔ ያደኩት ግን ገጠር ነው ቶልጅ ያደኩትና የኔ ጉርምስና ዘመንና የልጅነት ዘመን ይሄ የታዳጊነት ዘመኔ ደግሞ የሌላ ምህዳር ነበረው የሚገርም ልክ ቦሄ የሚባል ቀን አለ
በክርስትናው ደብረ ታቦር ምን ነው ነሐሴ 12 ቀን ነሐሴ 12 ቀን ጀምሮ መስከረምን ማለምን ጀምራለን። መስከረምን ማለም ስለምን ጀምር ልክ ይቦሄለት ሆያው ይሄን ጀምራለን። ሆያው ይማል ሆያው የሚከደው ቀን አይደለም ጧት አይደለም ለዲስ ነው የሚከደው በዛ ብርድ በዛ ጭቃ በዛ ሾክ ባዶግራችንን ነው የምንሄደው ቁምጣ ነው የምንለብሰውና ብርዱ ለነገር አልችልም ያደኩበት አካባቢ ደጋማ ነው በጣም ይበርዳል እና እንደውም አንዳንድ ጊዜ ሽንትን ለማሽናት ሱሪን ብትፈታ ሱሪን ታቀፈ መሄድ ብቻ መልሰ መቋጠር አትችልም መልሰ መታጠቅ አትችልም ምክንያቱም ቆፈኑ እጅን እንዳላቆራምዶታል ማለት ነው። እንደዛ ሆነን አታምነኝም ከቡሄ ቀን ጀምረን እስከ መስቀል ድረስ ነው የምንጨፈረው ለሊት በየቀኑ የቀረሰው ይቀጣል በየቀኑን ጨፍራለን ልክ የመስቀልለት ጎዶ እናወጣለን ጎዶ ይባላል ድሩቅ አገር ኡማ ውስጥ እንሄድና ሰው ማይደርስበት ቦታ ጎጆን ሰራለን ጎጆ ሰርተን እዛ አቅማችን ከቻለ ጊደር ወይ ወይፈን ገዝተን አቅማችን ካልቻለ ደግሞ በግ ፍየል ሙክት ገዝተን እዛ እናርድና አባቶችን ጠርተን መርቁልን እንላለን ይመርቁና ለደጉ እኛ ደረስንበት ድረሱ ያሉ ይመርቁና በዚህ መንገድ መስከረምን እንቀበላለን። ወር ስለሆነ መቼም ከማድነቅ በቀር ማለት አንዳንድ ጊዜ ነገሮች በቃላት አይገለጹም ደሞ መገለጽም የለባቸው ቃል እኛ ምንግባባበት በሚመስል መልኩ ምንግባባበት ስለሆነ ነው እንጂ በውስጣችን ያለው ስሜት በጣም ትልቅ ነው። እኔ አሁን ለመስከረም ያለኝ ግምት ምን ያክል ነው ብትለው ክብደቱ እኔን ሊደፈጥጠኝ የሚችል ሊሆን ይችላል ብናመሳሰለው ማለት ግን እሱም በቃል ገልጾ እንዲ ነው ለማለት በጣም ያስቸግራል እና ያንን ባምሮ ተሸክመ ነው ተመረ እና ደግሞ ይሄ መሆኑ ደግሞ በጣም ጥሩ የክፉ ቀን ክፉ ጊዜ ሲመጣ ያሻግራል ያትዝታው ያበጎ ጥሩ ነገር እንድትሻገር ያረጋል እና እንግዲህ ለመስከረም ያለኝ እንትን ይሄን ያክል ይጎላል። Let's go.